ይሄ ሴቲንግ ሰዎች ሃሎ እያሉ ስልካችሁን ለማያነሱላችሁ ፍቅረኛሞች ልትሆኑ ትችላላችሁ፣ ባለትዳሮች፣ በጣም ለተቸገራችሁ ሰዎች አይፎን ስልክ ካላችሁ እነዛ ማንሻውን ሳይጫኑት አውቶማቲካሊ እንዲያነሳባችሁ ማድረግ እንደምትችሉ ታውቃላችሁ። እሱ ሴቲንግ ነው ማሳያችሁ። ለኔ አዲስ ከሆናችሁና መሰራቸው ቪዲዮዎች እየተመቻችሁ ከሆነ ሰብስክራይብ አድርጉ፣ እንዲሁም ደግሞ ፎሎ ማድረግ እንዳይረሳ። ሀሳብ አስተያየታችሁ ደግሞ ኮሜንት ላይ ብትሰጡኝ ለቀጣይ ቪዲዮዎች ብዙ ነገር አሻሽዬ እመጣለሁ። ባሎቻችሁ ወይም ደግሞ ሚስቶቻችሁ ስልክ አላነሳ እያለ ከተቸገራችሁ አንድ ጊዜ ስልካቸው እጃችሁ ላይ ከገባ ሴቲንግ ውስጥ ትገባላችሁ። ከዛ በኋላ አክሰሲቢሊቲ የሚለውን ትነካላችሁ። ከዛ ተች የሚለውን ስትነኩ ከታች ጋር ኮል አውዲዮ ሮቲንግ የሚላል። ኮል አውዲዮ ሮቲንግ የሚለውን ስትጫኑት አውቶ አንሰር ኮል የሚለው ብዙ ጊዜ ኦፍ ነው የሚሆነው። ስለዚህ እሱ ጋር ትገቡና እናንተ ደውላችሁ በ10 ሰከንድ ስልኩ ተነስቶ የሚያንቆሻቆሹት ነገር የሚያወሩት ነገር እንዲሰማችሁ የምትፈልጉ ከሆነ እዛ ጋር ሰከንዱን ታሳሽሩታላችሁ ማለት ነው። 3 ሰከንድ፣ 4 ሰከንድ፣ 5 ሰከንድ ታደርጋላችሁ። ወዲያው ስልኩ ጠርቶ ወዲያው ይነሳል ማለት ነው። ከዛ በኋላ ሁሉ ነገር በእጃችሁ ገባ ማለት ነው። ይሄ መረጃ ግን አንዳችሁ በድብቅ ብቻ ልታውቁት ነው የሚገባው ማለት ነው። ግን የለውበት በስልካችሁ ላይ ለሚያጋጥሟችሁ ችግሮች ላይ ዩቲዩብ ባዮችን ላይ ያለው ሊንክ በመግባት ቀጥታ የኛ ስልክ ቁጥር ማግኘት ትችላላችሁ። እንዲሁም ደግሞ ገብታችሁ የምትፈልጉትን ጥያቄ ልታስቀምጡልኝ ትችላላችሁ። የሚቸግራችሁ ነገሮች ሁላ አለን። ይመቻችሁ።